Nahu. Ahu. Nahu. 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 የሚያክል የግቢ ሚኒስቴር የጎጃም ጠቅላይ ግዛት አስተዳዳሪ የክራውን ካውንስል አባል የነበሩ ሰው ሊተርፉ የቻሉት ከሌተና ኮንቬል መንግስቱ ኃይለ ማርያም ጋራ የደም ግንኙነት ስላለ ነው። በዛም ላይ ዶክተር አምባሳደር ካሳ ከበደ ደግሞ የሌተና ኮንቬል መንግስቱ ኃይለ ማርያም የቀኝ እጅ ናቸው። በስደትም ጭምር ያልተለያዩ ጓዶች ናቸው። ይሄ ከዓላማም ቁርኝትና ግንኙነት የቤተ ዘመድ ወግ ነው ይላሉ። ምን ይላሉ እርሶ እስቲ በዚህ ላይ እንደው መጽሐፉ ላይ ካነሱት ውጭ? ያልኩት አንዱ የኛ የግዴታ አንድ ነገር ተዋይቶ ሀቁን ማውጣቱ ወደፊት እንድንራመድ ይረዳል ብዬ አምናለሁ። እንዳልኩ ነው ለመጀመሪያ ጊዜ ነው የመንግስቱ ኃይለ ማርያምና የአባቴ ግንኙነት መኖሩን የሰማሁት ቤሩት ይያለው ነው። አዎ ይናገራሉ። ከዶክተር በረከት አብ ከምና ለመጀመሪያ ጊዜ ሰማሁትም ደውም ከዶክተር በረከት አብ። ዶክተር በረከት አሁን ያንዳልኩ ነው ሚድል ኢስት ያኔ በነበርንበት ጊዜ እንደው እንድትረዳው ያህል ትልቁ ጅምብር ውስጥ ነበር። ይሄ ደርግ የሚባለው ነገር ምንድነው ሲባል በተለይም ይሄ ደርግ ቀስ በቀስ መጀመሪያ ኢትዮጵያን ሶሻሊዝም የሚል መፈክር ይዞ ተነሳ። ከዛም አልፎ ተርፎ እንደውም ወደ ኢንተርናሽናል ሶሻሊዝም መሬት ላራሹ የሚለውንም አመራር እየተቀበልን በሚመጣበት ጊዜ ኢትዮጵያዊ ምሁር ነኝ የሚለው ምንለው ያኔ ማርክሲዝም ሌኒኒዝምን ተቀበለናል ምንለው ግለሰቦች ማከል ብጅት አፈጠረ። ይሄ ሰውዬ ቆይስቲ ነኝ ሰዎች ምንድናቸው በሚባልበት ጊዜ ግማሹ የለም የደቡብ ሰዎች ናቸው መንግስቱ እኮ የደቡብ ነው የለም ከነንዶም ኦሮሞ ነው ይባል ጀመረ። የአማራ ገዢ መደብ የሚለው ነገር ሳደል ይጣፋ ያ ሁኔታ ላይ እኔ እንደሚመስለኝ አንዳንድ ግለሰቦች ትርክት መፍጠር ጀመሩ። ከትርክቱም አንዱ ለምንዳልኩት መጀመሪያ የሰማሁት ከዶክተር በረከታብ ነው እና የለም መንግስቱ ኃይለ ማርያም እኮ ምንም እንደው ደቡብ ነው ኦሮሞ ነው ቢባልም ትልቁ ቁም ነገር ያለው የሱ ሳይኮሶሻል አፕብሪንግ ወይንም ያደገበት ኢንቫይሮንመንት በሚኒሊክ ቤተ መንግስት መልክ በተቀረጸ ደጃዝማይ ከበደ በሚባሉ ግለሰብ ቤት ውስጥ ነው። ስለዚህ ይሄ ሰውዬ አመለካከቱ የሚከተለው ፍልስፍና አሁንም ቢሆን ለእንደው ለመተግበር የሚፈልገው እውነታ የዛን የአማራ ገዢ መደብን ጥቅም አስከብሮ ለውጡን ቀልብሶ ሀገሪቷን እንድትቀጥል ማድረግ ነው የሚል ትርክት ያመጣሉ። እዛ ትርክት ማከል የደጃዝማይ ከበደ እንግዲህ አንዳንዶቹ የለም እንደዚህ እንዳልከው የልጅ ልጅ ነው የሚሉ አሉ። አንዳንዱ የለም እሳቸው ቤት አደገ እንጂ ካፈነጉስ ሸቴ ጋራ ግንኙነት አለ ይላሉ ወዘተ። ይሄ በመጣበት ጊዜ መንግስቱ ማን እንደሆነ ታወቀ ተብሎ አሃ በሌለ ነገር ያን አይነት የሪዮት ዓለም ትርጉም ሰጠው። እሱን የተቀበሉ ግለሰቦች ጋር እንግዲህ ውይይት ተጀመረ። እዛ ላይ ነጻውጭነን የሚሉትም ተቀባይነት አገኙ። ይሄ ነገር እውነት እኮ ነው። ይሄ ሰውዬ ምንም ቢሆን አሁንም ቢሆን የኢትዮጵያን ኢምፔሪያል የአማራ ዶሚናንስ እንትን ለማስቀጠል ነው የሚፈልገው አለ። የኤርትራ ነጻውጭዎችም ሙሉ በሙሉ ያንን ተቀብለው ይሄ ደርግ የሚባለው ፊኖሜና መንግስቱ እስከመራው ድረስ አሁንም ቢሆን የአማራን ኢምፔሪያል እንትን ለማስቀጠል ስለሆነ ፍላጎቱ የኤርትራን መገንጠል ሊደግፍ አይችልም። በዚህ ምክንያት ነው ጦርነት እያካሄደ ያለው የሚለውን ነገር ማቅረብ ተጀመረ። ያ እንግዲህ ሌላ እውነታዊ እንግዲህ እንደው ለሀቅ ከዛ ውጪ እናውራ ከተባለ እኔ እስከማውቀው ድረስ 6 ወንድማማቾች ነን ከደጃዝማች ከበደ የተወለድነው። ከ6ታችን መካከል መንግስቱ ኃይለ ማርያም የሚያውቀው አንድ ነው ካሳ ከበደ ብቻ ነው። እስከማውቀው ድረስ ሁለቱ ደግሞ የተገናኙት በታጠቅ ጦር ሰፈር ነው። ከዛ ውጪ እንደማይተዋወቁ ማቃለን ቀደም ብሎ። ስለዚህ በቤተሰብ ደረጃ የሌለ ትርክት ነው። አንድ ጸሐፊ አጥፍቶ መጥፋት በሚል ምናልባት በብዕር ስም ነው የተጻፈው ዮሐንስ ሙልጌታ በሚል በኋላም አቶ ሙልጌታ ሉሌ እንደሆኑ ይታወቃል። እሳቸው ማሁን ዛሬ በህይወት የሉም። ይሄንን ጉዳይ አንስቶ ራሳቸው ሊከራከሩ አይችሉም።
ብዙ ነገሮች ነበሩ። ምክንያቱም በመሪው ሁኔታ ላይ በተለያየ ሁኔታ ላይ ነው ያለው። ምናልባት እንግዲህ በኢትዮጵያ ፊውዳል ህብረተሰብ ውስጥ በጣም የተለያየ አይነት ነገር ይሄዳል። እንኮዬ የሚባሉ ሴት አሉ። ከዛ ከንግስት ዘውዲቱ ጊዜ ጀምሮ ይመጣል። ከንግስት ዘውዲቱ ጊዜ ጀምረው ነበሩ፣ ደጃዝማች ከበደ ተሰማ ቤተ መንግስት ውስጥ ነበሩ። እና እነዚህ ነገሮች በማድረግ ያኔ እንግዲህ የቤት ውልድ የሚባለው ሌጂቲሜት ካልሆነ መንገድ ከትዳር ውጪ የሚወለድ በመሆኑ እውቅና አይሰጠውም፣ ልጆቹም ጋር አብሮ አያድግም። እንደ ምናልባት ይሄንን ነገር ለማድረግ እንግዲህ ቱ ዘ ኤክስተንት የእርሶን መንትያ እህት ለንደን ጤናዬ ውስጥ ጤናዬን እስኪረብሻት ድረስ እና በኋላም እንግዲህ ወደ አሜሪካ እስክትሄድ ድረስ በቤተ ዘመድ ውስጥ መካከል ራሱ እውቅና ያጣ ጉዳይ ነበር። ይሄ ምናልባት አሉባልታ ወደ ውጭ ብቻ ሳይሆን የደጃዝማች ከበደና የእናቶ የወይዘሮ ይታጠቁ ኪዳኔ ቤተሰቦችን ጭምር ውስጥ የተፈጠረ ነገር ነበር። መንግስቱ ኃይለማርያም ግድያ ሆኖ እንዴት የእናንተ ልጅ ዘመዶቻችንን ያስገድላል የሚል ነበር። ዘመድ ድረስ እንዲህ ያጠራጠረ ነገር በወቅቱ ማጥራት አልተቻለም ነበር። ይሄ ትልቁ ለእኔም ግራ ያጋባ የነበረ ሁኔታ ነው። ያኔ እንዳልኩ በዘመድ በጓደኞች አካባቢ አብዛኛው የሰማውን ነው። እንግዲህ ያኔ በነበረው ሁኔታ ማን እንደሆነ መንግስቱ የሚያቅም ሰው አልነበረም። ግን የለም ይሄ ሰውዬ እኮ እንዲህ ነው፣ እዛ ግቢ ነው ያደገው፣ እንደውም የእሳቸው ልጅ ነው፣ የቤት ውልድ ነው፣ ወዘተ ብዙ የተለያዩ ትርክቶች መጥተዋል። በሚወጣበት ጊዜ እንዳልኩ ነው ያቺን ትርክት ሁሉም በቀላሉ ሊሰማ ጆሮ የሰጠው የደርግ ስርዓት ወይንም መንግስቱ የሚመራው አብዮት ይቅርታ እንዳትሳሳቱ አብዮት አይደለም፣ የሚኒሊክ ቤተ መንግስትን የነ ደጃዝማች ከበደን የአማራውን የገዢ እንትን ጥቅም ስርዓትና ጥቅም ለማሸጋገር ሆን ተብሎ የመጣ ስሎጋን ነው፣ ተጠንቀቁ ብሎ መልክቱ፣ ዋነኛው መልክቱ እኮ ያ ነው። ይሄ እንግዲህ ዶክተር በረከት ሀብተ ስላሴ ይሄንን ነገር ያራምዱ እንደነበር አሁን እንደ መረጃ ከእርሶ መጽሐፍ ላይ አዲስ መረጃ ነው ይሄ። ምክንያቱም እርሶ ባሉበት መድረክ እሱን እኮ አሁን በረከት ሀብ ብቻ እኮ አይደለም አሁን በኋላማ በኋላ ኢዲዩ መጽሐፍ ጀመረ፣ የተለያዩ ምሁራን መጽሐፍ ጀመሩ። ይሄ ነገር እኮ እንደው ልክ ተረት እንደ ታሪክ የእውነት ታሪክ እንደሆነ እንዲቀጥል ተደረገ። በጣም በጣም የሚገርመኝ ነገር ያለው ይሄ ትርክት እኮ የደርግ ስርዓት እስኪወድቅ ድረስ የቀጠለ ትርክት ነው። በመጽሐፌም ልጠቁም እንደሞከርኩት የወያኔ አዲስ አበባን ተቆጣጥሮ የትራንዚሽናል ቻርተር በሚል የሽግግር ቻርተር በወጣበት ጊዜ እስቲ ተመልከተው የመጨረሻው የመጀመሪያው ሁለት ፓራግራፎች የደርግን ስርዓት ደርግ 17 ዓመት የቆየበትን የቀድሞ የኢምፔሪያል እንትን የኃይለ ስላሴ ዘመን ተቀጥያ አድርጎ ለመጀመሪያ ጊዜ አሁን ደርግን በማስወገድ ይህንን የስርዓት ገርስሰን አዲስ ኢትዮጵያ መሰረትን ብሎ እኮ ነው የሚጀምረው። እና ያንን አይነት ስቴትመንት ለመስጠት የተፈጠረ ትርክት ነው። ሁለት ነገር ያለ ይመስለኛል አቶ መንገሻ። አንዱ ፖለቲከኞች መንግስቱ ኃይለማርያምን ካራክተር አሳሲኔሽን ለማድረግ የእነሱን ዓላማ ለማራመድ ይረዳቸው ዘንድ አሁን መድረክ ላይ ወጥቶ በጣም በእርግጠኝነት እንግዲህ ዶክተር በረከት ሀብተ ስላሴ እርስዎ ልጅ ኖት ባሉበት ተናግሯል። ከዛ ደግሞ ቶክ ኦፍ ዘ ታውንም ነበር ለምሳሌ አራት ኪሎ አካባቢ ምናምንም ያለ። ሶስተኛው ደግሞ ምንጭ የቤተ ዘመዱ አባል የሆነ የደጃዝማች ከበደ ተሰማ ቤተሰብ እና የወይዘሮ የታጠቁ ኪዳኔ ቤተሰብ የሆነ እኔ እኮ እሱ እኮ የከሌ አክስት ልጅ ነው ከሌ እኮ ያጎት ልጅ ነው በሚባል ይሄ ትርክት ይዋራ ነበር። እና ህብረተሰቡ ካለው ባህል አንጻር ይሄንን ነገር እንግዲህ ቢቀበል ብዙ የማይገርሙ ነገሮች አሉ፣ ከፖለቲካ ውጪ ማለት ነው። በሌላ በኩል ደግሞ ስንመለከት ደጃዝማች ከበደ ተሰማ በጣም በተለየ ደረጃ ባለስልጣኖች ሲጠሩ ሁሉ ተጠርተው ለምርመራ እንኳን አልቀረቡም። ምክንያቱም አብዛኛው ጓደኞቻቸው ከእሳቸው ጋር እኩል ስታተስ የነበራቸው ሰዎች የግድ እንግዲህ ሰው የራሱ እድል አለው መገደል መታሰር የግድ አይኖርባቸውም፣ ለምርመራም ተጠርተው አልቀረቡም። አብዛኛውን የኢትዮጵያን ቦታ ስለሚያውቁት የሽፍቶቹንም ታሪክ በሚል ግማሹ እንዲያውም ሰፋ ብሎ ሊቀመንበር መንግስቱ ኃይለማርያም ቤታቸውም እየመጣ ምክር ይወስድ ነበር።
አንዳንዱም ደግሞ ገፋሲ ላይ በሄሊኮፕተር አህያ ሳርደው አማክረዋቸው ደጃዝማች ከበደ ደሙ እንዲርከፈከፍ ተደርጓል፣ ህዝቡ በትዕግስት እንደ አህያ ደድቦ እንዲገዛ የሚሉ ነገሮች አሉ። እና እነዚህ ነገሮች በህይወት እያሉ እንግዲህ አባቱ ደጃዝማች ከበደ ተሰማ ይህንን ነገር እንደሚሰሙት እርግጠኛ ነው። ሰምተው የነበራቸው ሪያክሽን ምን ነበር? አሁን ከፖለቲካው ባሻገር ውጭ ይሄ እንደምትለው እንዳልኩ ነው እንግዲህ ውሸት ሲደጋገም እውነት ይመስላል። እና ይሄን ውሸት ደጋግሞ የሚያስወሩበት ምክንያት አለ ብዬ አምናለሁ። እንዳልከውም አሁን ከህቴ ጋራ ለንደን የነበሩ ግለሰቦች አሉ፣ ዛሬም በህይወት አሉ። እነኚህንም ሰዎች አግኝቼ አነጋግሬ ያለሁኝ እንዴት ነው ያኔ እንደዚህ እያላችሁ እህቴን ታጉላሉ የነበረው ምናምን ስል እንዴ ያኔ እኮ በነበረው ሁሉ ሰው ያወራው ስለነበረ እውነት መስሎን ነበር እኛም ነው ያሉኝ። እነሱ ያኔ በነበረው ሁኔታ እውነት የመሰላቸው እንዳልከውም ነው። አንዱ ለምሳሌ ሰው የሚጠይቀው የነበረው ደጃዝማች ከበደ እንዴት ነው በመንግስቱ ነዋይ ጊዜ መንግስቱ ነዋያን ሁላ ባለስልጣን ሰብስቦ ሲገል እሳቸው የተረፉት የሚል ጥያቄ አለ አለ። የታሪክ አጋጣሚ ሆኖ ደግሞ በመንግስቱ ነዋይ ጊዜ በጀነራል ከበደ ገብሬ በጀነራል መርድና በመንግስቱ ነዋይ መካከል ሻትል ዲፕሎማሲ ይሰሩ የነበረ ደጃዝማች ከበደ ናቸው። ያ ሁኔታ የፈጠረው እንትን እንዳይታሰሩ ማድርጓቸዋል ብዬ አምናለሁ። በመንግስቱም ጊዜ ቢሆን አንዳንድ ሁኔታዎች ነበሩ። የልጅ እንዳልካቸው ካቢኔ በተቋቋመ ጊዜ የግቢ ሚኒስትር ተብሎ የተሾሙ ደጃዝማች ከበደ ናቸው፣ አባቴ ናቸው። ስለዚህ ከዛኛው ብቻ ሳይሆን አዲሱም ካቢኔ ውስጥም የመግባት ሁኔታ ነበረ። እኔ እስከማውቀው ድረስ በጽሁፍ ሀገሬን አገልግያለሁ በቃኝ ብለው ሬዚግኔሽን ያቀረቡ አባቴ ናቸው። ያንን ሬዚግኔሽን የተቀበለ የደርግ ስርዓት ነው። ይሄንን በብዙ መልኩ ወንድሜ ነፍሱን ይማረውና ካሳ ከበደም ይሄንን በደንብ አስረድቷል። ምንም እንትን የለም። ሌላው የሚገርመኛለው አባቴን እኔም ከቤይሩት ተመልሼ አዲስ አበባ መጣው ጊዜ ቁጭ ብዬ ከአባቴ ጋር ሲጫወት የጠየኩት የመጀመሪያ እንትን ይሄ ነው፣ ምንድን ነው ይሄ ነገር? አባቴ እንደነገሩኝ በህይወታቸው በህይወት እያሉ መንግስቱ ኃይለ ማርያምን አይተው አያውቁም፣ አነጋግረው አያውቁም። እከሌ እንደው ያማክሩ ነበር እንዲህ አለ ባለ እውነት ሊሆን አይችልም፣ የሌለ ነገር ነው። በረከት አብም እኮ ከመምጣቱ በፊት አባባ እርሶ ጋር መጥቶ አነጋግሮት እንዲህ ምናምን ስል ይቅርታ አድርግልኝ እና በረከት አብ ከሀገር ሲኮበልል እኔ ጋር አልመጣም፣ ቀጣፊ በለው አልተነጋገርንም በዚህ ጉዳይ ነው ያለኝ። ምንም አባቴን የማላምንበት ሁኔታ የለም። እኔ እስከማውቀው ድረስ አባቴ በዚህ አይነት ሁኔታ ብዙ አይዋሽም። አንድ አቋም ያላቸው ሰው ነበሩ። ስለዚህ ያ ውሸት ነው። መንግስቱ ኃይለማርያም እኮ ተጠይቆ አይደሉም ብሏል። ካሳ ተጠይቆ አይደሉም ብሏል። እንዳልኩ ነው ከካሳ ከበደ ኃይለማርያም ምናልባት አንዳንድ ነገር ሊሆን ይችላል። እንግዲህ ጭስ በሌለበት እሳት በሌለበት ጭስ አይጨስም የሚል ያገራችን ብሂል አለ። ከፖለቲካው ነገር ባሻገር እኔ ስትራይክ አድርጎኝ አሁን እርሶ የአባቶ ታሪክ ነው ይህን እንድንወያይ አንዱ መጽሐፉ ላይ መጽሐፎም ራሱ ጥሩ ነው። እነዚህን ፎጊ የሆኑ ሀሳቦች ያጠራል። እጅግ በጣም ጥሩ ነው። እንግዲህ ምንድነው በኢትዮጵያ የፊውዳል ማህበረሰብ ውስጥ ይደረጉ የነበሩ ነገሮች መኖራቸው አቶ ኃይለማርያም ዝም ብሎ እንደ ፎስተር ፓረንት ነገር ተወስደው የተወሰዱ ሰው መሆናቸው ሀምሳ አለቃ እንግዲህ የነበሩትን ነገሮች ነው። ምናልባት እንግዲህ ከጓደኞቻቸው ተለይተው ኦቨር ትሪትድ ሆነዋል የሚሏቸው አሉ እና እሳቸው ወይ ይሄንን እንግዲህ ከእርሶ ካወሯቸው እና ለእርሶ ካስረዱ ሌላ ተጨማሪ ነገር ብዙ በዚህ ኤሪያ ሊኖር አይችልም። መጽሐፉ ግን ጥሩ ነው። እስከ ዛሬም ድረስ ቢሆን አምባሳደር ካሳም ከተወሰኑ ቃለ ምልልሶች ውጭ እንዲህ ተጽፎ መውጣቱ ፋክቱ መውጣቱ ጥሩ ነው። ምናልባት ድሩን አግኝተውት ያንን መጽሐፍ አንብበውት ቢሆን ኖሮ ምናልባት እንግዲህ አጥፍቶ ጠፊን ሌላ አጥፍቶ ማጥፋት የሚለውን ሌላ ነገር ይዝ ነበር። እስኪ እንግዲህ ወደ ሌላ ታሪክ ልውሰዶ። አቶ መንገሻ የእናንተ ቤት ፖለቲካል ፋሚሊ በወዲህም እንግዲህ አያቶ ኪዳኔ ቀስቶ ናቸው። በጣም እንደ በቀስ ብዙ ነገር ያደርጉ የነበሩ ሀረርጌ፣ በዚህም በኩል ደጃዝማች ከበደ ተሰማ ናቸው። እንግዲህ የንጉሱም የቅርብ የነበሩ ኢየሩሳሌም የነበሩ ከነ ጀነራል ሳንፎርድ ማን ጀነራል ዊንጌት ኮርኔል ሳንፎርድ ከነ ካኒንግሃም ጋር የቀዳማዊ ኃይለሥላሴን ወደ መናገሻ ከተማቸው መግባት ላይ በጣም የሰሩ ናቸው። ኢህአፓ ወንድም አለሁት የደርግ እንግዲህ ኢሰፓም የውጭ ጉዳይ ኃላፊ የነበሩ ወንድም አለሁት አምባሳደር ካሳ ከበደ። እርሶስ መኢሶን የነበረና እርሶስ ደግሞ የፖለቲካ ተሳትፎ እንዴት ነበር? እናንተ ቤት ውስጥ የፖለቲካ ሁኔታ ዘብረቅረቅ ባለ መስመር አለ፣ እንዴት ነው ይሄ ሊፈጠር ይቻላል?
እንዳልኩት እንግዲህ እኛ ሰፊ ቤተሰብ ነው። ሰፊ ቤተሰብ ውስጥ ካንድ አባትና ካንድ አባት በተወለደ ሁሉም አንድ አመለካከት አለው ማለት አይደለም። እያንዳንዳችን ደግሞ የራሳችን የግለሰብ ደረጃ አመለካከት አለ። ያ እንደ ተጠበቀ ሆኖ እንግዲህ ሁላችንም በራሳችን ባመንበት አቅጣጫ ሄደናል። እኔ በመጽሐፌም እንደመዘገብኩት ትልቁ ትኩረቴ የነበረው ሰብአዊ አገልግሎት የሚለው ላይ ነው። ሶ የኔ ሚና የኔ ኮንትሪቢዩሽን በህብረተሰቡ በኢትዮጵያም ሆነ በአፍሪካ ደረጃ አልፎም በኤዥያ ደረጃ የፖለቲካ ሳይሆን ፖለቲካውን ለፖለቲከኞቹ ትተን የሰብአዊ መብት ተሟጋችነት ለተፈናቀሉ ለተሰደዱ የኢትዮጵያም ሆነ የአፍሪካ አህጉር ግለሰቦች እነሱን መልሶ ማቋቋም የሚደረገው እንቅስቃሴ ላይ ተሳትፎ ያደረስኩ ግለሰብ ነኝ እና የኔ ትኩረት ፖለቲካ አልነበረም። አንድ ነገር ሁላችንም መገንዘብ ያለብን የአንዱ ፖለቲካ ፓርቲ ሆነ የአንዱ አመለካከት ወይም የዚህ አንድ ግለሰብ ገባ በሚባልበት ጊዜ የሚፈጠር ታሪካዊ ሁኔታ አለ። ያ ወቅታዊ ሁኔታ ነው እና እኔ ኃይለሥላሴ ዩኒቨርሲቲ በነበርኩበት ጊዜ በመጽሐፌም ጠቆም አድርጌዋለሁ። በጣም የሚገርመው የነበረው አሁን እኔ እንግዲህ ፋኖ ተሰማራ ከሚለው ቡድን የግዴታ ለመማሰል በመሞክርበት ወቅት የተማሪውን ንቅናቄ ረብሻ እንዳይፈጥሩ ተብሎ የተመደበ የፖሊስ ኃይል ነበረ። ያንን ኃይል እየመራ ይመጣ የነበረው ወንድሜ ጠናጋሻው ከበደ ነው። ሶ አንድ ቤተሰብ ውስጥ በዚህ በኩል ጠናጋሻው ከበደ አለ፣ በዚህ በኩል አያሌው የራሱ አቋም አለው፣ በዚህ በኩል ካሳ ሁሉም የራሱ አቋም አለው። የኢትዮጵያ ወዛደር ምርጥ ወዛደር ተብሎ የተሸለመ አስፋው ከበደ ነው፣ ወንድሜ ነው። ትጉ ሰራተኛ በሚል ስለዚህ አንድ ቤተሰብ ውስጥ አስራችንም ክሎንድ ሆነን አንድ ግለሰብ አይደለንም። አስራችንም የራሳችን አይ ምናልባት ይሄን ያነሳው ሎት አቶ መንገሻ በኢትዮጵያ ውስጥ የተፈጠረው የዚህ የካቲት አብዮት ብዙ ማህበራዊ ምስቅልቅል ፈጥሯል። ከፈጠረው ማህበራዊ ምስቅልቅል ማሻገር ቤተሰባዊ ምስቅልቅልም ፈጥሯል። እርግጠኛ ነኝ አይተውት ይሆናል የፕሮፌሰር ሳሌም መኩሪያ የወንዝ ማዕበል በዶክተር ንግስት አዳነ በዮናስ አዳነ እና ዮሴፍ አዳነ እና ቢንያም አዳነ እንግዲህ ሁለቱ አንዱ አውሮፕላን ጠልፏል ኢህአፓ ናቸው እሷ መኢሶን ነበረች እና አንድ ቤት ውስጥ ያሉ ልጆች በዚህ የፖለቲካ አቋም ሁኔታ በጣም በተለያየ ደረጃ የተላለቁበት ነገር ስላለ ነው ይህን ጥያቄ ያነሳሁት። ምናልባት እንግዲህ የደጃዝማች ከበደ ቤተሰብ ይሄንን ፖለቲካዊ ልዩነት በምን ደረጃ አቻችሎታል? የማይታረቀውን ቅራኔ አጣምሮታል ወይ ነው? ፖለቲከኛ አይደለሁም አሉ። እርሶ እኮ ግን ፖለቲከኛ ነዎት። የፒኤልኦ በጣም ባልተለመደ ደረጃ ኢቭን አዲስ አበባ ኦፊስ ሁሉ ይሰሩ የነበረ መሐመድ ማህዲ በሚል አንድ ጓደኛው የብዕር ስም የፎሬን ኢንፎርሜሽን ኦፊሰር ፍሪላንሰር ሁሉ የነበሩ ነበሩ። መጽሐፎትም ላይ ያሲር አራፋት በወጣትነት እድሜያቸው ላይ በጣም ኮምሬድ ኢን አርምስ ሆናችሁ ወይንም ብራዘር ኢን አርምስ አንድ ጥሩ ማስታወሻ ፎቶ ያስቀመጡበት ነገር አለ አይቻለሁ። እና እርሶ ታዲያ እርሶን አብዮተኛ አልነበሩም ብሎ መወሰን ይቻላል? ወይ እንግዲህ አብዮተኛ ወይንም ፖለቲከኛ በሚለው አንድ ግለሰብ በዚህ ተደራጅቼ በዚህ መልኩ ስልጣን ይዛለሁ፣ በዚህ መልኩ የፖለቲካ ግብ አገኛለሁ ብሎ የሚደራጅ አለ። ያ ደግሞ የእኔ ብጤው ደግሞ የፖለቲካ ምንም አይነት ኢንትረስት የለውም ማለት አይደለም። ዓለም ውስጥ ይሄ በጎ ነው፣ ይሄ በጎ አይደለም እንዳልኩ ነው። አሁን የፍልስጤም በይሩት በነበርኩበት ጊዜ ይሄው እኮ ገጽ 56 ላይ ሁለታችሁም በወጣትነት ነገር በሚመስል መንገዱ ከያሲር አራፋት ጋር የተነሳችሁት ፎቶ ሁሉ ነበር። ምንም እኮ እሱን ምንም የምክደው ነገር የለም እንዳልኩ ነው። በይሩት እያለን ከፍልስጤም ጓዶች ጋር ቅርበት ነበረን። የፍልስጤም ህዝብ ለነፃነቱ የሚያደርገውን ትግል ደግፍ ነበር፣ አሁንም እደግፋለሁ። በነገራችን ላይ በመካከለኛው ምስራቅ
ሰው እኮ የማይገነዘበው የእስራኤል መንግስት ሲቋቋም የተባበሩት መንግስታት ያስተላለፈው ሬዞሉሽን አለ። በዛ ሬዞሉሽን መሰረት እስራኤል ተቋቁሞ የዛ ሬዞሉሽን አንደኛው ገጽታ የፍልስጤም መንግስት እንዲቋቋም ነው። እኔ ከልቤ አሁንም የእስራኤል መንግስት እንዳለ የፍልስጤም መንግስት መቋቋም አለበት ያምናለሁ። ስቴት ማለት ሁለት ስቴት ሶሉሽን ነው። ይሄንን ሁሉም ተቀብለናል ብሎ ዩናን መስሊ በተባበሩት መንግስታት የጸደቀ ነው። አንፎርቹኔትሊ በአንዳንድ መንግስታት ቸልተኝነት፣ በእስራኤልም ግትርነት ያ ሁኔታ እስካሁን ድረስ አልተገበረም። የኔ አመለካከት ግን ያ ቢደረግ ለዓለም ሰላም፣ ለአካባቢው ሰላም አሁንም ቢሆን መፍትሄ ያመጣል ብዬ አምናለሁ። ስለዚህ እኔ በፖለቲካ ደረጃ ተደራጅቼ ስልጣን ለመያዝ ሙከራ ከሚያደርጉ ፓርቲዎች ጋር አልተሳተፍኩም ለማለት እንጂ ዓለም ውስጥ በሚደረጉት ሁኔታዎች ኢንክሉዲንግ አሁን አገሬ ባለው ሁኔታ እንደው ምንም ኢንትረስት የለኝም ማለት አይደለም። በግለሰብ ደረጃ አሁንም ቢሆን የማምንባቸው ሁኔታዎች አሉ። ለማምንባቸው ሁኔታዎች ያለምንም ህፍረት እንዲህ መሆን አለበት እባካችሁ ነው። በኢትዮጵያም ወቅታዊ ሁኔታ ቢሆን እባካችሁ እንዲህ ከዘረኝነት ፖለቲካ ትንሽ ራቅ እንበልና ኢትዮጵያ ውስጥ ዘለቂታዊ ዲሞክራቲክ የሆነ መፍትሄ ሊመጣ የሚችለው በሲቲዘንሺፕ ፖለቲክስ በሚለው በማተኮር እኔ የኢትዮጵያ የምትባል ሀገር ነዋሪ ግለሰብ ነኝ። እንደ ማንኛውም እዚች ሀገር ውስጥ እንደሚኖር ግለሰብ መብት አለኝ። የፈለግኩበት ቦታ መኖር እችላለሁ። የፈለግኩበት ቦታ ብዬ ማመን መቻል አለብኝ። ያንን ሁኔታ ያ ደረጃ ላይ ስንደርስ ነው የሚበጀው ብሎ መናገር እኔ የማምንበትን የፖለቲካ ሪዮት ማንጸባረቅ ነው። የለም እኔ በዚህ መልኩ ተደራጅቼ እንዲህ 4 ኪሎ ገባለሁ የሚል አመለካከት የለኝም ለማለት ነው። ኦኬ፣ እሺ፣ አመሰግናለሁ። እንግዲህ ከአሜሪካ ሊባኖን ከተመለሱ በኋላ የመጀመሪያ ስራዎት ያው በእርዳታ ድሬዳዋ ሀረርጌ ነው የቀጠሩት። አውስትራሊያዊ ተወላጅ የዩኤንኤችሲአር ስታፍ ነው የቀጠሩት እና ኢንትረስቲንግ ታሪኮች አንስተዋል። አርአርሲ በሻለቃ ዳዊት ኮሚሽነርነት ዘመን ሰርተዋል እና እስቲ ያን ዘመን ትዝታው እንዴት ነው? አርአርሲ በነበሩ ጊዜ በእሳቸውም አመራር በአቶ ሽመልስ አዱኛ የተቋሙ በደርግ ጊዜ የተቋቋመ የመጀመሪያ ተቋም ስለነበር ውስንነት ነበረው ይባላል ተሞክሮ። በዛ ላይ እንግዲህ የስደተኛ የረሃብተኛ የችግር ዘመን ነበር እና ያን ህይወቶ እንዴት ያዩታል? መጀመሪያ የሰራሁት በሀረርጌ ክፍለ ሀገር ነው። ያኔ በወቅቱ እዛ ላይ የእርዳታ ማስተባበሪያ በጣም ብዙ ሚና ነበረው። በአንድ በኩል ወደ ሶማሊያ ተሰደው የነበሩ ከ700,000 በላይ ኢትዮጵያውያን ወደ ሀገራቸው እየተመለሱ እነሱን ተቀብሎ ረድቶ ማቋቋም ነበረ ስራው። ጅቡቲም ውስጥ ተሰደው የነበሩ 30-40 ሺህ የሚገመቱ ኢትዮጵያውያን እነሱን ወደ ሀገራቸው መልሶ ማቋቋም ነው። እዛ ላይ የተባበሩት መንግስታት ከእርዳታ ማስተባበሪያ ጋር በጣም በጣም አመርቂ የሆነ ስራ ሰርቷል ብዬ አምናለሁኝ። እኔም ተሳትፌበታለሁ። ድክመቶች ነበሩ። ድክመቶቹ እንደተጠበቁ ሆነው በጣም ጥሩ ውጤታማም ነበረ ብዬ አምናለሁኝ። በወቅቱ እርዳታ ማስተባበሪያ በጣም ጠንካራ ድርጅት ነበረ። የራሱ ሎጂስቲክስ ዲፓርትመንት የነበረው፣ የራሱ ትራኮች የነበሩት፣ የራሱ አይሮፕላን ማጓጓዣ የነበረው። ጎዲ አንዳንድ እርዳታ በምንፈልግበት ጊዜ እርዳታ ማስተባበሪያ በራሱ አይሮፕላን ነበር የሚያጓጉዘው እና የዛን አይነት ብቃትና ጥንካሬ የነበረው ድርጅት ነበረ እና ከዛ ድርጅት ጋር በቅርቡ ሀረርጌ ውስጥ ሰርቻለሁኝ። ያ ምንም እንትን አይደለም። በመጽሐፌ ልጠቅሰው እንደሞከርኩት ሁለተኛ የሰራሁት በጋምቤላ ነው። ጋምቤላ እንሰራ የነበረው ሱዳን በሚመጡ ስደተኞች ነው። ሀረርጌ የነበረን ጥሩ አሰራር ከእርዳታ ማስተባበሪያ ጋር በጋምቤላ ሊሰራ አልቻለም። መጀመሪያ ሁላችንም ግራ ተጋብተን ነበር፣ እንዴት ነው ይሄ ነገር በሚል እንደውም በሻለቃ ዳዊትና በወቅቱ የነበረው የዩኤንኤችሲአር ሪፕሬዘንታቲቭ ኒኮላ ቧኪራ መካከል ቅራኔ መጥቶ ቧኪራ ከሀገር እንዲወጣ ሁላ የተባለበት ሁኔታ ነበረ። ምንድን ነው ይሄ ችግር እስቲ ብለን ቀርበን በመረመርንበት ጊዜ የተረዳ ነው ያለው እርዳታ ማስተባበሪያ እርዳታ ማቅረብ ነው ስራው። ስደተኛ ግን በተመለከተ
ስደተኛና ስደተኝነትን መብትም ሆነ የስደተኝነትን እንትን የሚያስጠብቀው ኢትዮጵያዊ አካል ሀገር አስተዳደር ውስጥ ያለ ጠረፍና ስደተኛ መምሪያ የሚባል ድርጅት ነው። ጠረፍና መምሪያ ምንድን ነው? ስደተኛ ድርጅት እና እርዳታ ማስተባበሪያ ምንም ቅንጅት አሰራር እንትን አልነበራቸውም። እንደው ሌላው ቢቀር በምዝገባ እንኳን እንጣላ ነበር። እርዳታ ማስተባበሪያ የሚመዘግበው ህን ለማደል ነው። የሀገር አስተዳደርና ዩኤንኤችሲአር ግን የለም፣ ይሄ እኮ ምዝገባ እህል ለማደል ብቻ አይደለም፣ ዘለቄታዊ መፍትሄ ለማምጣት ነው። ስለዚህ ተጨማሪ ኢንፎርሜሽን መሰብሰብ አለብን። እነኚህ ስደተኞች ነገ ወደ ሀገራቸው ይመለሱ ስንል የት ነው ከየት ነው የመጡት ወዴት ነው የሚመለሱት የሚለውን ኢንፎርሜሽን መመዝገብ መቻል አለብን። እሱ ብቻ ሳይሆን አንዱም ዘለቄታዊ መፍትሄ ሊሆን የሚችለው እነኚህን ስደተኞች ወደ ሶስተኛ ሀገር ማስፈር ነው። ለሱ ደግሞ ተጨማሪ ኢንፎርሜሽን ያስፈልገናል ብሎ በሚጠይቅበት ጊዜ የአራርሲ ልጆች ይሄን ሊረዱ አልቻሉም። በቆሎ ለማደል ደግሞ አሁን ይሁላ ምን እንትን ያስፈልጋል የሚለውስ ተገባ። በዛ ምክንያት ፊት ሀረርጌ የነበረን አይነት የስራ ግንኙነት በጋምቤላ አልነበረንም። በዛ ምክንያትም እስኪ እንደው እንደ አማራጭ ሆኖ በተባበሩት መንግስታት የሚደገፍ የአራርሲ እና የዩኤንኤችሲአር አስተባባሪ ቢሮ ተብሎ ይቋቋም በሚል ያ ቢሮ ተቋቁሞ የህግ ክፍሉ ከሀገር አስተዳደር ተመድቦ የሰራንበት ሁኔታ ተፈጥሯል። እንግዲህ ሀረርጌ ውስጥም ያኔም በነበረው እንዳልኩት እርዳታ ማስተባበሪያ በጣም በጣም ትልቅ ካፓቢሊቲ ያለው በጣም የተደራጀ በጣም ኢፊሽንት የሎጂስቲክስ ኦፕሬሽን ማካሄድ የሚችል ድርጅት ነበረ። እንዳልኩት በዚህ እንግዲህ በጋምቤላው ስርዓት በምናይበት ጊዜ ምናልባትም የዚህ የስደተኛ ነው የሚለውን የፕሮቴክሽን ጉዳይ ብዙም ትኩረት አይሰጠውም፣ ማንዴቱም አልነበረም። በዛ ምክንያት አንዳንድ ቅራኔዎች ነበሩ። ያንንም ለመጠቆም ሞክሬያለሁ። የዩኤንኤችሲአር ህይወቶስ እንዴት ነበር? አብዛኛውን እንግዲህ የዩኤን ፕሮፌሽናል ላይፎ በተለያዩ የአፍሪካ ሀገር እና ኤሲያ ላይ ይወስናሉ። አንድ አሁን የጽህፈት ቤቱ ቢሮ ኃላፊ የሆነ አንድ የእርሶ የቀድሞ ስታፍ አንድ ነገር ተናግሯል። በጣም ይወስናሉ ይላል። ፓኪስታን ውስጥ በጎርፍ ኢስላማባድ ከፍተኛ ችግር በነበረ ጊዜ ዲሳይሲቭ ናቸው አቶ መንገሻ እና ይህንን ታሪካዊ ነገር አሁን የአንቶኒዮ ጉተሬ ጽህፈት ቤት ዳይሬክተር ናቸው። የእኚህ ሰውዬ እንደዚህ ሃይሊ ስትሮንግ የሆነ ሬኮመንዴሽን እንዲሰጡ ያደረጋቸው ነገር ምን አይነት ዲሳይሲቭ የሆነ ሚና በመጫወት ሆኑ? እኔ እንዲ ይህን አይነት ሚና ተጫዋቼ ዲሳይሲቭ ነኝ ብዬ ራሴን እንትን አልልም፣ ይቅርታ። ከሞላ ጎደል በአመንኩበት እሰራለሁ እና የተባበሩት መንግስታት እንዳልከው ብዙ አፍሪካ የተለያዩ ቦታዎች በዚሁ ስደተኛ ኮሚሽን ሰርቻለሁኝ። እግዚአብሔር ይመስገን እንደው አብዛኛው የሰራሁባቸው ቦታዎች ይሄ ሰውዬ እንደው ስራ በድሏል ይወገድ ያለኝ ሰው የለም። ስለዚህ በሰራኋቸው ስራዎች ባደረግኩት ድክመቶች አሉ፣ እንደ ማንኛውም ድክመቶቹን እጠቁማለሁ። ግን ከሞላ ጎደል በጣም ደግሞ የምኮራባቸው ደስ የሚሉን አክቲቪቲዎችንም አከናውነናል። ከኢትዮጵያ መጀመሪያ የወጣሁት ሞዛምቢክ ፍሬንሊሞ እና ሪናሞ ውጊያ በጀመሩበት ጊዜ 1.7 ሚሊዮን የሞዛምቢክ ስደተኞች በማላዊ፣ በዚምባብዌ፣ በስዋዚላንድ እና ደቡብ አፍሪካ ተሰደው ነበረ። ትልቁ ከ1 ሚሊዮን በላይ የተሰደዱት ማላዊ ነው። ማላዊ ገብታችሁ እርዱ ተብሎ ለአጭር ሚሽን በሚል ነው ወደ ማላዊ የገባሁት። እዛ በጣም ጥሩ ስራ ሰርተናል ብዬ አምናለሁኝ። ከዛም ባሻገር ማላዊ ያለሁኝ እንግዲህ ያኔ በወቅቱ ሳውት ዌስት አፍሪካ ነፃ እንድትወጣ ተብሎ ኡንታግ በሚል ስም የዩኤን ትራስትሺፕ ሆኖ ዩኤን ኦፐሬሽን አካሂዷል። እዛ ላይም የሎጂስቲክስ ኦፊሰር ሆኜ የሳውት ዌስት አፍሪካ ስደተኞች ከአንጎላ እና ከዛምቢያ ወደ ሀገራቸው እንዲመለሱ ተመልሰውም በፖለቲካ ሂደት ውስጥ ተሳትፈው ሀገራቸውን ነፃ እንዲያወጡ በተደረገው እንቅስቃሴ ላይ ተሳትፌያለሁ። በጣም እኮራበታለሁ። በጣም ደስ የሚል እንትን ነው፣ ውጤታማ ነው። እንዳልኩትም እኛ የመለስናቸው ስደተኞች ኢንክሉዲንግ ፕሬዚደንት ሆነው በኋላ የተመረጡት ጓድ ሳም ኒዮማ የዚሁ ፕሮግራም ተጠቃሚ ነበሩ። እሳቸውን ስደተኛ ሆነው ሉዌና የሚባል ካምፕ ከሉዋንዳ ውጪ ሄጄ አነጋግሬያለሁኝ። ሀገራቸውን በሚገቡበት ጊዜ ቪንዱክ ከተቀበለው ቡድን ውስጥ ነበርኩኝ።
ምርጫ ተካሂዶ የእሳቸው ፓርቲ ማለትም ስዋፖ አሸንፎ የሀገሪቷ መሪ ሆነው ጥሩ ዲሞክራቲክ ትራንዚሽን አይተናል። በዛ መልኩ የተለያዩ ቦታዎች አመርቂ የሆኑ ስራዎች ሰርተናል ብዬ አምናለሁ። አንዳንድ ቦታዎችም ድክመቶች ነበሩብን ብዬ አምናለሁ። ግን በሞላ ጎደል አብዛኛው በሰራሁባቸው ቦታዎች እንደው የመጽሐፉንም እንደው ፉልፊሊንግ ጀርኒ ያልኩት በዛ አኳያ ነው። አመርቂ ነበረ። አሁንም ቢሆን የምኮራበት ስራ ነው። የማፍርበት ስራ አልሰራሁም። ድክመቶች ነበሩ። ድክመቶቹ እንደተጠበቁ ሆኖ ከሞላ ጎደል ውጣና ውረድ ነበረው። መጨረሻ ላይ ግን ጥሩ ስራ ነው ብዬ አምናለሁኝ። ያንን እንግዲህ የሚጠቁሙ መጥፎ አጥፍተሃል፣ ይሄ ላይ ጉድለትም አለ ቢባል ለመሻሻል ጉድለቶቼን ለማረም የተዘጋጀው ግለሰብ ነበርኩኝ፣ አሁንም ነኝ። ፍጹም ነኝ ብዬ አላምንም፣ ወደፊትም አላምንም። ግን ከሞላ ጎደል ባደረግኩበት ደግሞ ጉዳይ የማምን ሰው ነኝ። ጥሩ ነው። መጀመሪያ ያው መጽሐፉን እንግዲህ ይሄ በ252 ገጽ አማሪክ ተርምስ እና ይሄ ኢንዴክሱን ሳይጨምር ያለ ነው። ሬድሲ ፕሬስ በ29.95 ዶላር ነው የሚሸጠው። ይሄ መጽሐፍ በእንግሊዘኛ መጽሐፉ አሁን ያው እርሶ ምናልባት ማዘር ታንጎ እንግሊዘኛ ነው ቢባል አይፈረድም። ምንም እንግዲህ 4 ኪሎ የደጃዝማች ከበደ ተሰማ ልጅ ቢሆንም ያው ሳንፎርድ ከልጅነት ሆኖ የተማሩት በእንግሊዘኛ መጽሐፉ ጥሩ ነው። ግን ኢትዮጵያውያን የዚህን መጽሐፍ መረጃ አንድ የዘመን መስታወት ነው። ይሄ በተለይ በሊባኖን ውስጥ በነበሩበት ጊዜ ኢን ዘ ኤርሊ 70ስ የነፃነት እና የዚህ የብሔር ድርጅቶች ባቆጠቆጡበት ጊዜ ምን ያክል የአረቦች ኢትዮጵያ ላይ ያላቸውን የፖለቲካ ፍላጎት፣ የኢትዮጵያን ስትራቴጂክ በሆነ ቀይ ባህርን የመቆጣጠር ሁኔታ፣ ጸረ ኢትዮጵያ ኃይሎች ሊሰሩ ለነበሩት በተለይም ለወጣቶች ከፍተኛ መረጃ የያዘ በመሆኑ ይህንን መጽሐፍ ለማስመረቅ በባለሙያዎች፣ ፖለቲከኞች፣ የታሪክ ባለሙያዎች እንደው መጥቶ አስተያየት እንዲሰጡበት እንዲተቹበት፣ ወደ አማርኛም ቋንቋ ተመልሶ መተርጎም አለበት እና ሌሎች እንዲያነቡት ለማድረግ ከዚህ ጋር አያይዘው ጽዮናዊት ዛዮኒስት አማራ የሚል ቃል ተጠቅመዋል እና ጽዮናዊ አማራ የሚባል ነገር አለ እንዴ? እንደው አብረው አያይዘው እንዲመልሱልኝ። መልካም። መጀመሪያ እንደው ይህን ውይይት ከመቀጠላችን በፊት አፌን የፈታሁት በአማርኛ ነው። አዎ፣ የመጀመሪያ ቋንቋዬ አማርኛ ነው፣ እንግሊዘኛ አይደለም። በመጽሐፌም እንደጠቀስኩት ናዝሬት ትምህርት ቤትም ሆነ እንግሊዘኛ ትምህርት ቤት ከመግባቴ በፊት አባደጉ ናቸው ጸሎት ያስተማሩት ናቸው እሳቸው ያስተማሩኝ እሳቸው ናቸው። ስለዚህ የመጀመሪያ ቋንቋዬ አሁንም ቢሆን አማርኛ ነው። እንደው የታሪክ አጋጣሚ ሆኖ የሰራሁበት አብዛኛው አሁን በመጽሐፉ ላይ የመዘገብኳቸው ቦታዎች እጠቀም የነበረው እንግሊዘኛ ነው እና አብረውኝ የጠቀስኳቸውን ጓደኞች ምናምን ማንበብም የሚፈልጉት አንዳንዶቹም በእንግሊዘኛ ነው በሚል በእንግሊዘኛ ጻፍኩት እንጂ እንግሊዘኛ ቋንቋዬ ተቀዳሚ ቋንቋዬ ስለሆነ አይደለም። ያ እንደተጠበቀ ሆኖ አሁንም ቢሆን ቅድም የሬድሲ ፕሬስን ስታመሰግን፣ በነገራችን ላይ ያንን አክብሮትና ለነቸኮል አቶ ካሳሁን ቸኮልን ምስጋና የኔም ምስጋና እንዲደርሳቸው ፈልጋለሁ። በጣም በጣም ተባብረውኛል። ለምን የት ነው እስቲ ይሄን ነገር ፓብሊሽ ማደርገው ብዬ አንድ ሁለት ሰዎች አቀርቤ ነበረ። እሳቸው ጋር በቀረብኩ ጊዜ ፈቃደኛ ሆነው ተቀብለው አስተናግደውኛል። ለዛ በጣም ብዙ አክብሮት እና አድናቆት አለኝ። ያ እንደተጠበቀ ሆኖ አሁንም ቢሆን የግዴታ ወደ አማርኛ ቢተረጎም ጠቃሚ ነው የሚለውን እኔ ከልቤ አምንበታለሁ። አሁን እንደ እግዚአብሔር ፈቃዱ ከሆነ አንዱን ማድረግ የምፈልገው ይህን መጽሐፍ ወደ አማርኛ መተርጎም ነው። ወደ አማርኛ ተተርጉሞ ለአማርኛ አንባቢ በተለያዩ ቋንቋዎች ቢተረጎም ደስ ይለኛል። እንደ አንባቢው ፍላጎት ነው። አማርኛ በአማርኛ ግን መተርጎሙ ምንም ወዲያ ወዲህ የለውም። የምፈልገው ነው። እንዳልኩት እግዚአብሔር ፈቃዱ ከሆነ ተገብረዋለሁ ብዬ አምናለሁ። ሌላው እንግዲህ አሁንም ቢሆን ለጓደኞች ለአንዳንዶቹ መጽሐፉን በምሰጥበት ጊዜ እባካችሁ እስቲ እንደው የእናንተንም ትችት አስተያየት እንደው ወደፊት ወደ አማርኛ ቢተረጎምም እንደው ሰከንድ ኢንዲሽን ብዬ ብሞክርም
መሻሻል ያለባቸው ድክመቶች ምን ጋ ናቸው? እባካችሁ ጠቁሙኝ እላለሁኝ። አሁንም ቢሆን ፈቃደኝነት ካላቸው ግለሰቦች ጋር እስቲ የዚህ አይነት ውይይት መቀጠሌ አይቀርም። ጽዮናዊ አማራ ያልኩበት ቦታ ትዝ አይለኝም። ወይ ላስታውሶ እንደ ኮታ አድርጌ ሌላ እንትን እስካልሆነ ድረስ ነው አማራ ጽዮናዊ ነው የሚል አመለካከትም የለኝም። አይ ለእኔም እንደ ጥያቄ ላቀርብም የተነሳሁት አንዱ በሱ ምክንያት ነው። እንደ አማራ እንዲህ ነው አሉ ብዬ ሌሎችን ጣት ቀስሬ ይሆናል እንጂ እኔ ይቅርታ አድርግልኝና እንደው የኔ ቮካብለሪ አይደለም፣ የዛ አይነት አመለካከትም የለኝም። ኤዮሎት ቻፕተር 2 ገጽ 45 ላይ ፓራግራፍ 2 part of the challenge in explaining the Ethiopian situation to the comrades from my perspective was the groundwork that had been laid by the various Ethiopian liberation organizations that have sold the struggle to be against Zionist Amhara national occupation akin to colonialism. ትክክል ነው። ያ እንዳልኩ ነው። አሁን ያ እኔ አይደለሁም የዩሉስ አማራ ናሽናል ኦኪፔሽን ነው የሚለው። ምንም እኮ ዲያውዲስት አማራ ኮሎኒያል ኦኪፔሽን ነው ይሉ ነበር እነሱ። ፈለገህን የኤርትራ በወቅቱ የሚወጡ መጽሔቶች አንብብ፣ የኤርትራ ጥያቄ የኮሎኒያል ጥያቄ ነው ብለው ያምኑ ነበር። የኮሎኒያል ጥያቄ ነው። አሁን ዛይኒስት አማራ ነው። ኮሎኒያሊዝሙን ለሚድል ኢስት የሚወጡትን ፓብሊኬሽኖች በሙሉ ተመልከት። ኢኩዌት ያደርጉ የነበረው የአማራውን ገዢ መደብ ከዛዮኒዝም ጋር ነው። እነሱ የፈጠሩት ትርክት ማለትም ይሄ የዛዮኒስት አማራ ናሽናል ኦኪፔሽን ነው የሚለውን ትርክት ለመቀልበስ ነው እኛ ስንሞክር የነበረው። እኔ እኮ አሁንም ቢሆን ይሄ የአማራ እንዲህ ነው የሚለውን አላምንበትም ነው። ግን በወዲያኛው በኩል ኤርትራም ሆነ ሌላ ነፃ አውጪ ነኝ የሚለው አማራው ብሎ የፈጠረው ትርክትና የሳለው ስዕል አለ። ያንን ለማንጸባረቅ ነው። The term Zionism in the right place applied ይሆን አይመስልም። በእነሱም በኩል ያለ እንግዲህ ጽዮናዊነትንና አማራነትን የተረዱበት ነገር ነው። ይሄ አጠቃላይ ሁኔታው የሚያሳየውና ይቅርታ አርግልኝና ለአሜሪካን ጭፍራ ለእስራኤል ቡችላ አንገዛም ብለን አልተሰለፍንም? አዎ። ምን ማለት ነው የእስራኤል ቡችላ? እንግዲህ የእስራኤል ቡችላ ያዚ ኢምፔሪያሊዝምና ዛዮኒዝምን ከኢትዮጵያ ገዢ ስርዓት ጋር መቦደን ያኔ የነበረ ጨዋታ ነው። ምንም እንኳን አንካካድበት። አንድ ነገር አለ ይወሉት። ለምሳሌ ቀዳማዊ ኃይለ ሥላሴ ሰለሞኒክ ዳይናስቲ ነው ብለው የዘ ሎንገስት ኤንድ ዘ ኦልደስት ዳይናስቲ 235ኛ ንጉስ ናቸው። አማራ ግን ይሉን አሁን ትሮኑን ክሌም ማድረግ ይቻላል። ትሮኑን ዙፋኑን በሚመለከት ማለት ነው። እና ያልጋው እንቅስቃሴና ያኔ ለምሳሌ የእስራኤል አየር ወለዳችንን አየር ኃይላችንን እስራኤል ያሰለጥናል፣ ሞሳድ ከኢትዮጵያ ሴኩሪቲ ጋር ክሎዝሊ ይሰራል፣ ያሰለጥናል። አብዛኞቹ በቀዳማዊ ኃይለሥላሴ ጊዜ የነበሩ የሚሊተሪ የኢንቴሊጀንስ ኦፊሰር ኢቭን ለምሳሌ ዘ ሎንገስት ሰርቪንግ ኮንሬድ ተስፋዬ የደህንነት ሚኒስትሩ የነበሩት ወልደ ሥላሴ ሁሉ እንግዲህ እስራኤል ትሬንድ ናቸው። ያኔ የነበረ ነገር ነው። ምናልባት ይሄንን ጭፍራ ከማለት ከዚህ ጋር ሊታይ ይችላል። እኔ እንዲያውም አሁን ይሄ ራሱ አብሮ ሌላ ትንታኔ ይፈልግ ነበር የሚል ነገር አለኝ። እንደ ትሁት ከታላቅ አክብሮት ጋር ያለኝ ትሁት ማሳሰቢያ፣ ይሄ እንዲህ አይነት ነገሮች ወደ ወጣቶቹ ጋር ሲሄድ አሁን ዛይኒስት አማራ አለ አሁን ባለው ትርክት ላይ ለምሳሌ የህዝባዊ ወያኔ ሓርነት ትግራይ፣ የኦሮሞ ነፃነት ግንባር ማኒፌስቶቻቸውን የሰሩት ሁሉ አማራ ላይ በመሆኑ እንዲህ አይነት ነገሮች ምናልባት እንደው በትንሽ ማብራሪያ ነገር ሆኖ ቢሆን ጥሩ ነበር። ሌላ ለጸረ አማራ ኃይላት አንድ ሌላ ተጨማሪ ጥይት ማቀበል እንዳይሆን ለማለት ነው። ይህን ትችት ይህን አመለካከት ግን ሙሉ በሙሉ እቀበለዋለሁ። የግዴታ የዚህ አይነት ሁኔታዎች መጣራት ካለባቸው እንዲጣራም አደርጋለሁኝ። ግን እንዳልኩ በእኔ አሁን በማነብበት ጊዜ የኢትዮጵያ ያኔ የነበረውን ስርዓት ከአሜሪካን ኢምፔሪያሊዝም እና ከእስራኤል ዛዮኒዝም ጋር የማዛመድ
እና ለአረቡ ህብረተሰብ ማቅረብ የኤርትራም ሆነ ሌላ ነፃ አውጪ ነን የሚጠቀሙበት ነበረ ለማለት ነው። ያንን ግልጽ ማድረግ ነበረ። እሱን ሙሉ በሙሉ ቀበላለሁኝ። እስኪ አንድ ኢንትረስት ያደረገኝ ነገር፣ በጣም ማርክሲዝም እና ሶሻሊዝም ይለያል። ኢትዮጵያ ውስጥ የነበረው የስሎጋን አብዮት ነው እና ይሄ የስሎጋን አብዮት ከጥራዝነጠቅነት ያልዘለለ እና እንደ ከቁንጽላ አስተሳሰብ ማራመጃ አልነበረም የሚለው ሀሳብ ጥሩ ነው። እስቲ ይሄንን አብራሩልኝ እና በዚህ ውይይታችን እናጠናቅ። እንግዲህ ሁላችንም ሂደታችንን የሄድንበትን በምንመዘግብበት ጊዜ ለማርክሲስቱ ዓለም ሁላችንም ተጋልጠን የተወሰኑ መጽሐፍት አንብበን ይሄ ነው ብለን የተረዳነውን በኢትዮጵያ ሁኔታ ላይ ለመተግበር ለመተርጎም ሞክረናል። ኢትዮጵያ ውስጥ የነበረው ጭቆና የመደብ ጭቆና ነው፣ የብሔር ጭቆና ነው የሚል አወዛጋቢ ጥያቄ ነበረ ያኔም አሁንም አለ። አዎ። ስለዚህ እዛ ላይ በጥሞና ቁጭ ብለን መወያየት ያስፈልጋል። ከኔ አመለካከት ባደግኩበት ስርዓት ጎጃም፣ ጎንደር፣ ሸዋ፣ ወሎ የሚባሉ ክፍለ ሀገራት ነበሩ። እዛ ክፍለ ሀገራት ውስጥ የነበሩት ነዋሪዎች በሙሉ ጨፍልቆ የአማራ ገዢ መደብ ነው ወይንም የአማራ ክልል ብሎ ማለቱ ያኔ በነበረው ሁኔታ እንደው ትክክል ነበር ወይ? የአማራ ህዝብስ እንደማንኛውም ኢትዮጵያዊ ጭቆና ውስጥ አልነበረም ወይ? የገዢና ተገዢ ስርዓት አልነበረም ወይ ብለን የግዴታ መወያየት መቻል አለብን ብዬ አምናለሁኝ። ያ አማራውን ብቻ በተመለከተ አይደለም፣ ኦሮሞ በምንልበት ጊዜ የተለያዩ የኦሮሞ እንትኖች አንድ ላይ ተጨፍልቆ ኦሮምኛ ተናጋሪ ስለሆኑ አንድ ክልል ተብሎ የተፈጠረ ሁኔታ አለ። እንግዲህ ዋነኛው ጥያቄ ለኔ ኢትዮጵያ ውስጥ የነበረው የጨቋኝና ተጨቋኝ ውይይት በመደብ ላይ ያተኮረ ነው ወይንስ በብሔር ላይ ያተኮረ ነው የሚለውን ማጣራት ይኖርብናል። የተወሰነ ብሔር ሰዎች ዶሚኔት አድርገዋል ቢባል እንኳን የዛ ብሔር ነው ጨቋኙ የሚለው ነገር ምን አይነት ውሃ ሊቋጥር ይችላል የዛ አይነት አመለካከት ብለን ተመልሰን መወያየት ያስፈልገናል። ወደፊት ለመሄድ እንግዲህ ከፈለግን የግዴታ አንዳንድ የፈጠርናቸውን ትርክቶች ተመልሰን ብንገመግማቸውና ድክመታቸውን ብናስተካክል የምንፈልጋትን ፍትሐዊ የሆነች ዲሞክራቲክ ኢትዮጵያ ለመመስረት ይረዳል። ዜጎች በዜግነታቸው የሚከበሩባት ሀገር፣ እኔ መንገሻ በኢትዮጵያዊነቴ በዜግነቴ ኮርቼ የምኖርባት ሀገር ለኔም ለልጆቼም ቢተርፍ በጣም ደስ ይለኛል። እኔ የለም አማራ ስለሆንኩኝ የአማራ መብቴን ብቻ አስጠብቄ፣ ኦሮሞ ስለሆንኩኝ የኦሮሞ መብቴን መጀመሪያ አስጠብቄ ከዛ የሚባለው ነገር እባካችሁ እንደው ላያዘልቀን ይችላል ከሚለው አኳያ ነው። በአንድ በኩል እንግዲህ ማርክስ ያተኮረው እንደምታውቀው የክላስ ሁኔታ ላይ ነው። ያንን ወስዶ የተረጎሙ ደግሞ ፖለቲሻኖች በየለም ይሄ ነገር ብሔር ብሔረሰብ ነው ብለው ለተለያዩ አካባቢዎች ሊሰሩ የሚችሉ ሁኔታዎችን አመተን ኢትዮጵያ ውስጥ ሱፐር ኢምፖዝ አድርገናል ብዬ አምናለሁ። ያን እስቲ ወደኋላ ሄደን እንመርምረውና ድክመቶች ከነበሩ ማረሙን ከዛ እንጀምር ለማለት ነው። አመሰግናለሁ። እኔም እንግዲህ ያው ኢትዮጵያ ውስጥ የመደብ ትግል ነው ያለው ብዬ ነው የማምነው። የኦሮሞ፣ የትግሬ፣ ኢቭን ኤርትራ ውስጥም ባለው ጠቅላላ የመሬት ከበርቴ የዛው ብሔር ተወላጅ ደጃዝማች ኦሮሞ፣ ደጃዝማች ትግራይ ተወላጅ፣ ደጃዝማች ኤርትራ ተወላጅ ተራውን ጭሰኛ ኤርትራዊ፣ ኦሮሞና እንዲሁ አማራንም ጭምር ያው በመደብ ሲበዘበዝ ነበር ብዬ አምናለሁ። ውድ ጊዜዎትን ሰውተው አቶ መንገሻ ከበደ ጥልቅ ውይይት ሰፋ ያለ ነገር አድርገናል። ሌላ ጊዜ በሌላ ፕሮግራም ተገናኝተን
አንድ ኢንትረስት ያደረገኝ ነገር አለ። ለሌላ ጊዜ ነው፣ ዛሬ በሰዓት ውስንነት ነው። ዲዘርቴሽኖ ማሟያ ያቀረቡት አንድ ጥናት USSR ኢን ሬቮሉሽነሪ ሲቹዌሽን ኢን ኢትዮጵያስ ኬዝ ዘ ኢትዮጵያን ኬዝ 1974-1979 የሚለው በጣም ኢምፕሬስ ያደረገኝ ልንወያየውም የሚገባ ኢምፓክቱም አሁን ድረስ ያለ በነገራችን ላይ የብሔር ብሔረሰቦች ጥያቄም ይሄ ስታሊኒዝሙንም ቴረሩንም የምናይበት ነገር ስለሆነ ለብቻ እንደምንወያይ ሌላ ጊዜ ተስፋ አደርጋለሁ። እንግዳ የሆነው ስቱዲዮ ድረስ መጥተው ይህን ቃለ መጠይቅ በማድረጋችን በአዘጋጅና አቅራቢው ኤልያስ አወቀ፣ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በናሁ ቴሌቪዥን ተመልካቾች ስም ከፍተኛ ምስጋናዬን አቀርብልዎታለሁ። እኔም የናሁ ቴሌቪዥን እና እንዲሁም አንተ ይህንን አጋጣሚ ሰጠኝ መጽሐፌን ለማስተዋወቅ ለመወያየት በመብቃቴ በጣም የከበረ ምስጋናዬን አቀርባለሁኝ። እንዳልከውም ጠቃሚ በሆነ መልኩ አሁንም ቢሆን ፖዘቲቭ ክሪቲሲዝም ይሄን ብታርም ይሄን ብታስተካክል የሚባል ሁኔታ ሙሉ በሙሉ መቀበል ግለሰብ ነኝ። ስለዚህ ካንተም ሆነ ከተመልካቾች ያን አይነት ኮሜንት ባገኝ በጣም ደስ ይለኛል። ለተሰጠኝ ኦፖርቹኒቲ ይሄንንም ለማቅረብ በመቻሌ እኔም ምስጋናዬን አቀርባለሁ። እሺ፣ አመሰግናለሁ። እሺ።